የፋውንዴሽኑ አላማ ይሄን ስራ ሲጀምር መጀመሪያ ምንድነው ያለው ችግር ብሎ ብርት ወይዘሮ ሮማን የፋውንዴሽኑ ዋና ስራ አስፈጻሚ በተገኙበት ከፍተኛ ባለሙያዎችን ያካተተ ጥናት ነው የተደረገው። ያ ጥናት ባሳየው መሰረት ክፍተቶችን የወንዶች የበላይነት በኢኮኖሚ በሁሉም ነገር ያየለ በመሆኑ ሴቶች ላይ የተለያየ ጫና ይደርሳል ባህልም አንጻር ማለት ነውና ያንን አቅም በፈቀደ መጠን በመቅረፍ ሴቶችን ወደ ኢኮኖሚው ማምጣት የሚለውን መርህ በማካሄድ ነው እንግዲህ እስከዛሬ ወደ 100 አካባቢ በጣም አጭር ጊዜ ነው ከጀመርነው ምክንያቱም ለስራውም አዲስ ስለነበረ ብዙ ኤንጂኦ እየጀመረ ፌል እያረገበት እየወጣ ስለሆነ በትንሽ በትንሹ እንጀምር በሚል ጀምረን እስካሁን ከፍተኛ ውጤት ነው ያየነው በእናንተ ዛሬም ደግሞ እናንተ ስልጣናውን ተወስዳላችሁ ፍየል ለምሳሌ ያረባብ የተለያየ አይነት ባለፈው ነው አብሬ ስልጣናውን ወስጃለሁና አይነቶች ሂደቶች ስላሉ የትኛውን አዋጪ የሚሆነውን የሚለውን ከባለሙያዎች ጋር ምክር ተወስዳላችሁ ማለት ነውና ኃይለ ማርያምና ሮማን ፋውንዴሽን በዚያ አካባቢ በጣም ብዙ ነገር ነው የሚሰራው አንደኛ ደረጃ መገባ የደብተር መስጠት የእሱ ብቻ አይደለም ኢቭን ለሴት ተማሪዎች ብዙ ጊዜ ከትምህርት ቤት ስለሚቀሩ የንጽህና መጠበቂያ ሞዴስ መጽሐፍ ማስረከብ መማሪያ ሴቶች ብዙ ተማሪዎች ወደ ገጠር አካባቢ መሬት ላይ ነበር የሚማሩ ሁሉም ቁጠባ ላይ የሚገባ ስለሆነ ቁጠባ ይዛ ላይ ላይ የኢንተርፕራይዝ ማያ ደግሞ ቁጠባ ጋር ተያይዞ